السلام عليكم ورحمة الله وبركاته ودنا يتكبراتشو ودي يسعدتي وتكتاتيوشي اندي من الله تشو كاني قولو سلامنو سلاماتشو بزت بزت بلين ያውቁት ማሳወቅ መልካምነት ነውና እኔ ማንድ መጠቀመው አፕ አለ ፎቶ ማቀነባበሪያ በቪዲዮ ከወደዳችሁት ላካፍላችሁ በየነው ማታቆ ካላችሁ መጀመሪያ እዚህ ጋር Play Store ተገቡና እዚህ ሰርች ማረጋው ላይ ምን ይላል ቪፒ ላይ ነው እንደዚህ ብላችሁ ስትጽፉት እዚህ ጋር ያመጣላችኋል ፎቶ በቪዲዮ ከዛ ብዙ አሉ ነገር ግን እየተሻለው ይሄ ነው ኢንስቴል ታደርጉታላችሁ አፕ ይሄ ነው ትወዱታላችሁ ብዬ አስባለሁ ከወደዳችሁት ደግሞ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑኝ እኔም ተጠቀመው ከተጠቀማችሁ ሼር አደርግላችኋለሁኝ ማለት ነው እናንተ ማስተያየት ካላችሁ ኮሜንት ስር ለታደርሱ ይችላልላችሁ ኢንስቴ ላይ እስከሚያደርግ ድረስ ትንሽ ልጠብቀው ኔት ይፈታል በጣም አሪፍ ነው እኔ አላቅም በጣም እንደዚህ ማቀናበር ደስ ይለኛልና እናንተ ምን እንደኔ ደስ የሚላችሁ ልጆች ካላችሁ እና ደግሞ በቲክቶክ ላይ ብዙ ልጆች ስሩልን ምናምን ነገር ይላሉና አፑን ተጠቅማችሁ ለሌላ ሰው ፎቶአችሁንም ከምትልኩ ራሳችሁ ተጠቅማችሁ አፑን አወርዳችሁ ራሳችሁ ማቀናበር እንድትችሉ ነው እና አፑ በዚህ መልኩ ከፈተልኝ ኦፕን አልኩት ከፍተዋለሁ ምንም ይጠይቀው ነገር የለም ግን አለው ፍቃድ ስጡኝ ይላል እንደዚህ ከከፈታችሁት በኋላ ይሄ ነው ማቀናባበሪያው እናንተ የምትፈልጉት ይሄ ለምሳሌ በዚህ ማቀናበር ከፈለጋችሁ እንደዚህ ነካታ አድርጉታላችሁ ማስተዋቂያ አሁንም ፍቃድ ስጡኝ ይላል አለው የሚለውን ተነክታላችሁ በዚህ መልኩ ያመጣላችኋል እዚህ ጋር start make የሚለውን ይሄን ቀዩን እንደዚህ ተጫኑታላችሁ ከዛ ፎቶ ያስመረጣችኋል ለዚህ የምትፈልጉትን ፕላስ የምትለውን ተጫኑና ወደ ጋላሪ ይወስዳችኋል እናንተ የምትፈልጉት እኔ ለምሳሌ ይሄን ፎቶ መረኩ እንደዚህ ያስተካክሉት ይላችኋል እንደዚህ ያደርጋል ከዛ ራይት መልከታልሽ ከታች ራይት ታደርጓታላችሁ ይሄው በዚህ መልኩ ከዛ ነሽዳ የተለያየ ነገር መጠቀም ከፈለጋችሁ ደግሞ እዚህ ጋር ሙዚቃ የሚለው አለ አይደል ይሄን ስጫኑና ይሄ ጋላሪያችሁ ውስጥ የሚሄደው እዚህ ጋር ከላይ ያለውን ይሄ ጋላሪያችሁ ውስጥ ያለውን ትነኩታላችሁ እንደዚህ ያደርጋችሁ አድ ስታደርጉት ይሆንላችኋል ማለት ነው ሁለተኛ ደግሞ ጽሁፍ እዚህ ጋር ጽሁፍ እንዲገባ ከፈለጋችሁ መጀመሪያ እኔ ምጽፍበት ካሁን በፊት አስተምራችኋለሁ ይሄ ፒክሰል የሚለው አፕሊኬሽን እሱን ተከፍቱና መጀመሪያ እዚች የመደመሯን ምልክት ተጠቅማችሁ የምትፈልጉትን ጽሁፍ ትጽፋላችሁ እኔ ለምሳሌ ይሄን ፎቶ ነው አይፈልኩ ከዛ እንደዚህ ካመጣችሁ በኋላ ያው ስለሚተልቅ ሳይዙን ከዛ እዚህ እርሳስ ምልክቷን ፕላስ ምልክቷን ተጫኑና እኔ ለምሳሌ ያው እናንተን ልታጠኑ ለማለት ዜት እኔም ዝም ብዬ ለማሳየት ነው ከዛ ኦኬ ለዋለሁ እንደዚህ ያመጣልኛል እንደዚህ ተለቅ እንደለልኝ ይሄን ደግሞ ቀለም ለመቀየር እዚህ ጋር ሰረዝ ምልክት አለ ግን መንገደን በዙ ላሳያችሁ
ያው እኔ ብዙም ጥቅስ የለኝም ግን እናንተ የምትፈልጉት እዚህ አሁን ለምሳሌ በዚህ ካራን እንደሆነልኝ ከፈለኩኝ ይሄን ነካዋለሁ ሴሌክት አረጋዋለሁ የቱ ነው ቀለሙን የምፈልገው እንደዚህ ቀለሙን የምትፈልጉት በዚህ ሰማያዊ ይሆንላችኋል ይሄው እንደዚህ አግድም መሄዳችሁ በነገራችሁ ላይ ቀለም እዚህ ጋር መቀየር ይቻላል ከዛ ሴቭ ታደርጉታላችሁ ከዛ አፕሊኬሽኑ ጋር ሄድና ይሄ ማስታወቂያ እየመጣ ሲቸገረኝ ይሄ አሁን የጻፍኩትን ከዛ እንደዚህ አድርጌ ይሄው በዚህ መልኩ ከዛ እዚህ ጋር ሴቭ ለማድረግ እዚህ ጋር ነካዋለሁ ይሄው በዚህ መልኩ በፎቶ መልኩ ሰርቻለሁ ማለት ነውና የት ነው ሼር ማድረግ ፈልጌ ዋትስአፕ ምናምን ይላል ሼር እናንተ ለምትፈልጉ ሰው ሼር ማድረግ ትችላላችሁ ካላሪያችሁ ውስጥ ይሆናል በጣም ተወዱታላችሁ ብዬ አስባለሁ በጣም ብዙ ማቀናበሪያ ያለው እዚህ ጋር ለምሳሌ ይሄ መጻጻፊያ ነው እንዲህ ያመጣል አሁንም እንደ ቀድሙ ነው የምትነኩት እዚህ ጋር መጀመሪያ ፎቶ ከታች እናንተ የምትፈልጉት ፎቶ ካረጋችሁ እኔ ለምሳሌ ሁያ ፎቶ ስለለኝ ይሄን ፎቶ አደረኩ ሁለት ፎቶ ያስፈልጋል ኦኬ አልኩት እንደዚህ እናንተ የራሳችሁን ፎቶ ማረክ ትችላላችሁ ከዛ ቴክስት የሚላል እዚህ ጋር ማለት ነው ከዛ እዚህ ጋር አሁን ለምሳሌ አንስ ወይደግ እና እዚህ ጋር የምትፈልጉትን ጽሑፍ ከጻፋችሁ በኋላ ሴቭ ትሉታላችሁ ተለማመዱበት ይሄው እኔ የጻፍኩት ይሄው በዚህ መልኩ መጣልኝ ማለት ነው ከዛ ይሄው እንደቀድሙ ሴቭ ማድረግ ትችላላችሁ ከዚህ ጋር ሙዚቃ እንትን ለማለት መጀመሪያ ላይ እና በጣም አሪፍ ነው ይሄ ሁሉ የምትፈልጉትን መምረጥ ትችላላችሁ ያው የሚያምራችሁን እዚህ ጋር ደግሞ አንድ ጽሑፍ የሚጽፋል እዚህ ጋርም የተለየ ነው ይሄም ቴክስት አሁን እኔ እህቴ የመወድሽ ብዬ ጻፍ ብዙ መጻፍ ትችላላችሁ ከዛ ራይት ምልክት ይሄው እዚህ ጋር ይሄው እንደዚህ በዚህ መልኩ ያ ሙዚቃ አደራረጉ አንድ ነው እዚህ ጋር ገብታችሁ ሙዚቃ ማረክ ትችላላችሁ ፎቶ ማረክ ትችላላችሁ እና በጣም ብዙ አሉ ይሄም እዚህ ጋር አለ እዚህ ጋር የተለያዩ እናንተ የምትፈልጉ ለምሳሌ ይሄም ይሄን በዚህ መልኩ በጣም ብዙ ነው እና ሞክሩት ተለማመዱት በሂደት ያው ትለምዳላችሁ እዚህ ጋር ይሄ ደግሞ የሚያሳየው ጽሑፍ ነው ቴክስት ለምሳሌ እኔ አንድ ጽሑፍ ነው የሚጽፈው ግን ኤስ ብዬ ጻፍኩኝ እቺ ነካታለሁ ራይቷን ይሄ በኤስ እንደዚህ ይጽፋል ፎቶ ካስፈለጋችሁ
ለምሳሌ ይሄ በፎቶ ቅርጽ ያወጣል ጽሁፉን በፎቶ ማለት ነው። እዚህ ጋር እናንተ የምትፈልጉትን ጽሁፍ ከጻፋችሁ በኋላ እኔ ለምሳሌ በእነዚህ ኮብ ጻፈው ማለት ነው። እዚህ ጋር ለቀየር ካልኩም ለምሳሌ በዚህ እንዲሆን ከፈለኩ እንደዚህ አደርጋለሁ። ይሄው አሁን ጽሁፉ እንደዚህ ይሆናል ማለት ነውና ነሽዳ ከፈለጋችሁ ከዚህ ጋር ማውጣት ትችላላችሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ ቤተሰብሁኝላችኋለሁ። ያወቁትን ማሳወቅ በጎነት ነው በሚል ነው። እናንተም ሰብስክራይብ አድርጉኝ። አስተያየት ካላችሁ ኮሜንት ስር ልታደርሱ ትችላላችሁ። ይቀበላለሁ ማለት ነው። ዶቼ ባያላችሁበት አላህ ይጠብቃችሁ።